مزمور ودميلو كفلوست انقب عالي مزمور وسط لمقبات بمجمريا زيما يميلو ماتنات يقبانا من دنو زيما زيما مالت يجوهت سلت يمزمور مساريا دمت موزيكانا زيما عالك الفهلاف ملاك تيالا ما قارت لاملاك يميك أن يتصوب دنكيونا عدي زيما عالكو باتشو عاوكم عملاكاتشن انقوان زيما مهرتوم عالكم لمسالي جيلكو بي عيم اجم مني ساستمر تياك اتايقالو تماري اجين جياوتو يمال سالو اسلام عيم اجنا لمسالي اكزيار بنت عيساتن بزونا قرالا برهانو من تنفسو عير وهاو نلوم قوت عريا قبو بتنجي وهاو بنت عنا اكزيار بنت عيساتن بزونا قرو جالو انقوانم يأيرون بوتا عالن اقراتشو قولفو ياسجنو كنا برا إيه كله بنصح يتسطن سطوتانا نا تماريو تشين ستايق من النملو استي بنصح كتسطن مكاكل استي نغروني بي لالو مايالك مايالك نغر مندنو بنصح كتسطن بي سل نزي نزي نميتاكسو حلو جن بوانا نت مايالك مهرات يميبال نقرنا اكزافير انقوان زيما مهراتوم عادك زماريو تيهن لببلاچو عدامتو كاليلا ماتكو رجو كمايالك سورس غارنو يالاچو تادا مايالك كهونا كمايالك او خياو منج خياون زيما زماريو تليك ادوي قبال ويم كنسو لي كورجو يشلالو عالمانو جو انان تغن كالمات كورجو ما عاد يهتمنو ما يلق نقرنو كما يلق او جيتا اج لمك افل موكرو ايه قداي ايه زيما يميلو انيا يما زيم سوس عمل عرارا سلالن يمنا زيمو قداي عدل سلف اللقنهم يمي هون عدل يميست امنو ان يجمرو املاكاتشن نو ببراويان هلت اسرا سوست لاي جيتا لعاب يميازيمو زيمان برو نيلا سمن لوند موچه بماهبر مكاكل بزيما عمسقنا عنو بحواريات سرام كدك امزامر توغارا زمروال كلون تكسن عن جرسم ان باولوس ناسيلاس بزيما زيما اكزيابير بيتوست عند تلك يمسرع سرع المسالي بسيكولار وعلم لاي زيما تلك تتصنو يميامتان المسالي بطورنت وقت يدرو قررتو فوكراو كطورو فيت يزيما سووش ناتشو ميقدموت طورون ساياي زيماو يزوتي غبالو ده طورست لمسالي باغراچين باهل سو سيموت اسلقاش متبالت غزالچ سو انداقمو يغزاتال يموتون سو علايچوم اتاقوم اندوم ايه سو باكباب يموتلن يميبالم ليهون يچلا اتاقوم متا تازيمالچ سويو يالسرعون نگر خلو اند سرع عدرقات لاي تاوتاو لج تكبوا لج لبادن دان اي هونو انباور گف گف فلان سوو ميالك سال نزين سوو اتياس لك اسات شو يسويو دق سرعنو وزيماونو ياس لك اسو يسيتي يوها زيمانو زيما تلك تلك تصنو يميامطان سلازي يزيما سوتش اغزار بيت وسط باچرو يفلقالو زيما كاغزار يميسطنو اغزابير بيت اندن ازيم اغزابير يردان
مزمور ودميلو غوالو كزو ارتايزو مزمور من مالتنا بنقراتش لاي ترغموچون ابابالوچوتن اسلامي كبدو مصحف سلالين كمصحف لاي تاغنيالاچو اندي نو يميلو مزمور ترغمو بليو ليو سلتنا قانا بالو دمص يميزم بزيما قا يميقرب منفساوي ماهلت مالتنا زيما مالت ماهلت مالت مزمورنا نا ي زيغا بليو ليو سلتنا قانا يميل قال تاغنيالچو من مالتنا دمصوچ مالتنا دمصوچ بزو ناچو በሀገራችን ውስጥ ግን ለናውቅ የሚገባው ድምጽ አራት ነው። አራት ድምጽ የሴት ቀጭን ድምጽ፣ የሴት ወፍራም ድምጽ፣ የወንድ ቀጭን ድምጽ፣ የወንድ ወፍራም ድምጽ። ግን ድምጾች ብዙ ናቸው። እኛ ግን ማውቅ የሚገባን እንደ ቸርች አራቱ ነው። አራቱ ድምጾች በቸርች ውስጥ በተለይ በኳየር ውስጥ መታወቅ መደረግ የሚገባቸው ናቸው። እነዚህ በእንግሊዝኛ ሶፕራኖ አልቶ ቴነር ቤዝ ይባላሉ ወይም ደግሞ ባጭር ቃል ኳርቴት ይባላሉ። ኳርቴት አራት ድምጽ ማለት ነው። ኳየር የሚለው ስማችን የወጣው ኳርቴት ከሚለው ውስጥ ነው። ታዲያ ዘማሪዎች እንደወጣላቸው ስም ቸርች ውስጥ መዘመር አለባቸው። ኳየር ተብሎ ከተጠሩ ኳርቴት ከሚለው ውስጥ ስማቸው ከወጣ እንደወጣላቸው ስም መዘመር ይጠበቃል። ይሄ ደግሞ ቸርች ሶንግ ሲባላል የቤተ ክርስቲያን ዝማሬ። አንድ ጥያቄ ላቅርብላችሁ። ዘማሪው መድረክ ላይ በአንድ ድምጽ ከዘመረ ጉባኤው በአንድ ድምጽ ከዘመረ ምንድነው ልዩነቱ? ልዩነት የለውም። ስለዚህ ዘማሪዎች በዚህ ድምጽ መሰልጠን ይገባቸዋል። አራቱን ድምጾች በቸርች ውስጥ መዘመር ዋና ነገር ነው። እንደውጣላችሁ ስም ይሆናል ማለት ነው። ይሄ ምናልባት ወደፊት ባንድ አንድ ትምርቶች ላይ ደግሜ እመጣበታለሁ። አሁን ላለው ነገር ይሄ መዝሙር ዴፊኒሽኑ ወቅታዊ ሁኔታዎችን አከባቢያችን በማጥናት መንፈስ ቅዱስ በወቅቱ የሚለንን በማዳመጥ በሰዎች ውስጥ ያሉ ጥያቄዎችን መልስ ለመስጠት በዜማ በግጥም አስተያየታችን ምኞታችን ገልጣለን። ስለ ሰላም፣ ስለ ዘላለም ህይወት፣ ሞት፣ ፍርድ፣ ንስሐ በመዝሙር እንገልጣለን። ለምሳሌ መዝሙር እንደ መሬት ይመሰላል። መሬት ይህንን በደንብ አዳምጡኝ። ለምሳሌ አንድ ገበሬ ወጣ ብሎ ለጥ ያለ መሬት ቢያገኝ ዘራ ይዘራ። ለጥ ያለ መሬት ነው ብሎ ዘር ቢዘራ አረም ነው የሚያጭደው። ልክ መዝሙርም እንደዚህ ሆኖ እግዚአብሔር ቤት ውስጥ የሚመጣ የችግረኛ ስብስብ ነው። የሰውን አይነት ተመልከቱ። ያዘነ፣ የተከዘ፣ ተስፋ የቆረጠ ሲመጨረሻ ድለይ ለሞክር ብሎ የሚመጣ ሁሉ ደስተኛ አይደለም። ይሄንን ባንድ አይነት ስታይል ገና ቸርቹ በሩ እንደተከፈተ ዮሐንስ ወንጌል ምዕራፍ 4 አውጡ ተብሎ አይጀመርም። ልክ እንደዛ ገበሬ ለጥ ያለ መሬት እንዳገኘ አይዘራ። ምን ይደረግ? ከዛ ፊትም ይደረጉ ነገሮች ይገቡናል። የሚጸለየው ጸሎት፣ የሚመለከው አምልኮ፣ የሚዘምሩ ዘማሪያን በተለይ ዘማሪያን ከናንተ በጣም ይሄ ይጠበቃል። መዝሙሮቻችን ለመልእክቱ የሰዎችን ልቦች ያላሉ ነው፣ ያለሰለሱ ነው። ለዚህ ነው እንደ መሬት ነው ብዬ ያልኩት። መሬት ላውል ያለው
منسات اللبت دقمو دقاقمو متارس اللبت نديهم يسو لبهم نديهم ملسلس بقزابير قال يتبق قال لما لتنا باند مسالي لنهاجر باند وقت اني بري قطنا اولت يمي بانا بردورو وقد تقعد لأي برو اي بر لأي عنديت سيد تنجي تالجنا منوانش بياسن ساعت عزينيناو عهون زي عملكوست قبچه تمال شهجي راسي لسكر نوالج تمال كتو يميمتو يساو عينتو چرچوست عرقا قوات نا اي اندي هاد اللم اسك بچه እግዚአብሔርን ቃል ከነገርኳት በኋላ ንስሐ ካስገባኋት በኋላ ከጸለይኩላት በኋላ በሕይወት ለመኖሯ ነገ ተመልሰሽ ነይ ብዬ ገንዘብ ሰጥቻት ተመልሳ መጣች ዳነች። እንዲህ እንዲህ አይነት ሰዎች የሚገኙበት ቤት ነው የተመቸው ህዝብ የሚሰበሰብበት ቦታ አይደለም። ስለዚህ ነው መዝሙር እንደመሬት ነው ብዬ ለማስረዳት የሞከርኩት። ከሰባኪዎች ስራ በፊት መዝሙር ግንባር ቀደም ነው። እንደውም የመጀመሪያው ስራ ነው ሰውን ወደ አምልኮ የሚወስድ የሚያዘጋጅ ሶስት አራተኛ ስራ በቸርች ውስጥ የሚሰራው በመዝሙር ነው። እሺ እንዲህ ከሆነ እንግዲህ መዝሙርን ያየነው እንለፍ። መዝሙር ምንድን ነው? አንድ ስድስት ነጥቦች ልነግራችሁ ፈልጋለሁ። አንደኛ ለእግዚአብሔር ምስጋና መግለጫ ነው። ለምሳሌ ይሄ በአንደኛ ደረጃ የገለጽኩት ላይ እንዲህ የሚሉ ቃሎች አሉ። ፈጣን ብዬ እናገራለሁ። መዘመር መጽሐፍ ቅዱሳችን ላይ 800 ጊዜ ተጽፏል። ለልታ ሻውቲንግ 65 ጊዜ፣ ምስጋና ታንክስ ጊቪንግ 135 ጊዜ፣ ምስጋና ፕሬዝ 332 ጊዜ፣ መዘመር ሲንጊንግ 287 ጊዜ፣ መደሰት ሪጆይስ 288 ጊዜ፣ ስትሪንግ ኢንስትሩመንት ለምሳሌ በገና መሰንቆ እንደ ጊታር የመሳሰሉ ማለት ነው ወይም ዊንድ ኢንስትሩመንት እንደ መለከትም ቢልታ 315 ጊዜ መጽሐፍ ቅዱሳችን ላይ እነዚህን ቃሎች እናገኛቸዋለን። እንደውም ይሄ ቃል ሲደመር 2200 ቃላት በላይ ነው። ለሌ ፈለኩት መጽሐፍ ቅዱሳችን ቋንቋው መዝሙር ነው ለማለት ነው። ልጅገሙ መጽሐፍ ቅዱሳችን በአምዛኛው ቋንቋው መዝሙር ነው። እንደውም ትንሽ ልጨምር መዝሙር በመራፍ በራይ መራፍ 5 ለመበጀቱ መራፍ 6000 ጊዜ 1000 ጊዜ 1000 ሺ ጊዜ ሺ የመላእክት ቁጥር በመራፍ 7 ከታላቁ መከራ የመጡ ዘማርያን እነዚህን ሁሉ ያካትታል። በአንደኛ ደረጃ ይሄ ነው። ሁለተኛ መዝሙር ምንድነው? ያማኞችን ህይወት የሚያነጽ የሚያስተምር የሚወቅስ ነው። ጥቅሱን ብቻ ልስጣችሁ እናንተ አገላብጣችሁ አጥኑ። ቆላሳይስ 3:16 ኤፌሶን 5:19 ነው። ሶስተኛ መዝሙር ምንድነው? አንድነት ህብረትን ለመግለጽ የማጠናከሪያ መንገድ ነው። አንደኛ ቆሮንቶስ 14:26 በምትሰበሰቡበት ጊዜ ለእያንዳንዱ መጀመሪያ ያስቀመጠው መዝሙር አለው ብሎ ነው። ትምህርት አለው፣ መገለጥ አለው፣ ሌላው በኋላ ነው። በመሰብሰብ መዝሙር ይገኛል፣ በመበታተን አይደለም። እንደውም ይሄን ርዕስ ከአንድ ሰዓት ተኩል በላይ መዝሙራን ህብረት የሚለውን አስተምራለሁ። አሁን ግን መዝሙር ምንድነው? አንድነትን ህብረትን ለመግለጽ የማጠናከሪያ መንገድ። አራተኛ በጌታ የተገኘውን ህይወት ማድነቂያ ነው። ያዕቆብ 5:13 ደስ የሚለው ማንም ቢኖር ይዘምር የሚለው መዝሙር 45ንም ጨምራችኋት ነው።
أمستنيا مزمور من دنو لونجيل سرجيت مساريانا سبكات عند سفراي كرا مزمور جن فتنو فتانا جرالو بيشا باتر كان فتنو كبيتا كريستيان ودا أكر كاغر ودا ألم يميهد دلو بتعم سفينا باند مسالي للناغر باند زمن لاي وانجيل لما سراجت ودا أموش لكم يبالاغر هيدن باند لاند كروزر مولتن ورلبجين يبال درجيت نويزون يهدو ودا عند لاند كروزر مولتن أغلقلن سن ملس كغتر كتما اللاي سن درس منفس كدوس ندن ورد عززن هلاجنا وردن غتر كتما اللاي كتما نو جن غتر نو عندهم نتونتو عدرو دمبو إيا منام يتبالو سكزي سكشاشمن درس يالو يمجم راو غتر لاي وردن نا مزمور مزمر جمر تادس شتي ودك إتايلوان سو مزمور يزمرنا زمبلن نزمرنا سنزمر كغبيا سفرالو بيتا جي تقمتو منغد يميهدو سووج بمولو يمتالو يسبسبالو مكينوان زوريوان يكبالو غبرو ولدو دكتور غبرو ولدو سم አሁን ቅርብ ጊዜ ወደ ጌታ ሄዷል መኪናው ጫፍ ላይ ይወጣና ወንጌል ይሰብካል ብዙዎች ጌታን ይቀበላሉ በዙሪያቸው ወዳሉ ቤተ ክርስቲያናት ዛይዱ ዛይዱ ያኛ ያለፈን ሄዳለን እነዚህን ሰዎች ምን ሰበሰባቸው መዝሙር ኖላልናቸው እኛ ምን ዘመረው ዝማሬ ሰበሰባቸው አዳናቸው መዝሙር ያድናል ለወንጌል ስርጭት እንደሚገባ ከተጠቀምንበት ስድስተኛ ለተጨቆኑና ለተጨቆኑ የመፍቻ መሳሪያ ነው ለምሳሌ ጳውሎስና ሲላስ እስራት የተፈታው በሐዋርያት ሥራ 16:25 ላይ በመለከት በዝማሬ ነው እስራት የተፈታው የሳኦል أبدأت هي تلقو سو تنشو ليج داويت با زمارينو لساول چگر داويت نباري ترأي نبارو اندهم هي سو هن ليج نيا تلقوشنا نانتا تنشنا نيا تورلم دالن تتقالن انديت بيون ليجنو بلو لماري قباو انده ሊማር ይገባው ነበር ግን ይሄን ልጅ በጣም አሰቃየው እና እንደውም እቺ ዝች ቦታ ላይ ጃግረዶችን አዘፈነች የሚለው ነገር ለዳዊት መጀመሪያው መጨረሻው ሆነች በአገሩ ጫካ እንዳይኖር በአገሩ እንዳይኖር ፍልስጤም ድር ሁሉ እንዲሄድ ያደረገው ዝች ቦታ ላይ የተፈጸመችው ነገር ነች እሺ እንግዲህ መዝሙር እነዚህን ሁሉ ያካትታል ማለት ነው አሁን አንዴ መጨረሻው ሐሳብ ልናገርና ልጨርስ በብሉይ ኪዳንና በአዲስ ኪዳን ዝማሬዎች መካከል መሰረታዊ ልዩነቶች አሉ ለምሳሌ የብሉይ ኪዳን ዝማሬ በተጨበጠ ድል ላይ የተመሰረተ ነው ሶስት የተጨበጡ ድሎችን አሳያችኋለሁ አንደኛ የእስራኤል ልጆች ከጠላቶቻቸው በዳኑ ጊዜ ዘመሩ ዘጸአት 15:1 ላይ ተመልከቱ። ሁለተኛ ሐና ጸሎቷ ስለተሰማ ዘመረች 1ኛ ሳሙኤል 2:1 ላይ ተመልከቱ። ሶስተኛ ሰለሞን የሰራው መቅደስ ሲመረቅ ዘመሩ 2ኛ ዜና 5:1 ተመልከቱ። ይሄ በብሉይ ኪዳን ዘመን የተጨበጠ ሶስት ድሎች ነው ያሳያችሁ። የአዲስ ኪዳን ዝማሬ ግን በተጨበጠ ድል ላይ ተመሰረተ አይደለም እንደውም የአዲስ ኪዳን ዝማሬ በእምነት አይን የሚመጣውን ድል በመመልከት የሚዘመር ዝማሬ ነው ጥቂት መረጃዎችን ልናገር
ለምሳሌ የሱና ደቀ መዛሙርቱ የዘመሩት ከፊል ለፊታቸው መከራ አስቀምጣው ነው ኢየሱስ ክርስቶስ በነዚህዎቹ ምስማር እንደሚገባ ያውቃል መስቀል እንደሚሸከማው እንደሚገረፍ ያውቃል ይሄን ሁሉ አስቀምጦ በእምነት ከደቀ መዛሙርቱ ጋራ ዘመረ እነ ጳውሎስና ሲላስም በእምነት ዘመሩ እኛስ አባዲስ ኪዳን ያለን ሰዎች ዝማሬዎቻችን አገልግሎቶቻችን ሁሉ በእምነት አይን የሚመጣውን ድል በመመልከት የሚዘመሩ ዝማሬዎች ናቸው ለምን ጊዜ ይባክናል ለምን ገንዘቤን አቃጥላለሁ ለምን ጉልበቴን ፈጃለሁ ለምን አይባልም ባገኘ ነው አጋጣሚ ሁሉ እኛ በእምነት እንዘራለን ፍሬውን እግዚአብሔር ነው የሚያፈራው እንዲታይ የሚያደርገው እንዲበዛ እንዲኖር የሚያደርገው እንዲባርከን የሚሆነው በእምነት ስንሰራው ነው ደሞ ያለ እምነት እግዚአብሔርን ደስ ማሰኘት አይቻለም ቅር አንሰኝ በሁሉ አቅጣጫ በገንዘባችን በጊዜያችን በእውቀታችን በሁሉ በእምነት አይን ዘር እንድንዘራ እግዚአብሔር ሁላችንንም ይርዳ ጌታ ይባርካችሁ ስላዳመጣችሁኝ ይሄንን ሰፊ ትምህርት እንቀጥለዋለን ገና መጀመራችን ስለሆነ ብዙ ርዕሶች አሉ በሚቀጥለው ጊዜ እንገናኛለን ጌታ ይባርካችሁ ደህና ሁኑ